እንዳደራ ሰው ለገም ሰራ ከፎም ሰራ። አሁን በምንገኝበት በኦሮሚያ ክልል አርሲ ዞን ስሬ ወረዳ በቀዳማዊ ኃይለ ሥላሴ ዘመነ መንግሥት አንድ የዚህ አካባቢ ታላቅ ሰው ነበሩ፣ አቶ ብሩ ድንግላይ። በዚህ አካባቢ በአርሲ ዞን በዚህም በስሬ ወረዳ አቶ ብሩ ድንግላይ አካባቢውን ይመግባሉ፣ አካባቢውን ያለማሉ። ቀመጣል እንዳደራ ሰው ለገም ሰራ ክፉም ሰራ። አቶ ብሩ ድንግላይ እኔ በ20 ዓመት ዕድሜ ነው የማውቃቸው። በ20 ዓመት ዕድሜ ሆኖ በዚህን ጊዜ አብሬ እዛ ሂጂ አጨዳጃለሁ፣ አረማርማለሁ። መንጃ የተባለ ሰው በሙሉ ለእሳቸው ሄዶ እርሻ አረም ያሰርማል። በዛን ጊዜ እኔም ልጅ ነኝ፣ እጄ ይሠራ ነበር። በያኔው ዘመን እንደ ዘመን ወግ እንደ ዘመኑም የስልጣኔ ከፍታ ሰዎች እህላቸውን የሚመገቡትን ሁሉ በወፍጮ ማስፈጨት ስለማይችሉ በድንጋይ ይፈጩ ነበር። ሴቶቹ ነግቶ እስኪመሽ እህሎቻቸውን ተንበርክከው በድንጋዮቻቸው ይፈጩ ነበር። አቶ ብሩ ድንግላይ ለዚህ አካባቢ ሕዝብ መፍትሄ አገኙ፣ የውሃ ወፍጮ አዘጋጁ። ቀመጣል እንዳደራ ሰው ለገም ሰራ ክፉም ሰራ። ሰው በፊት በድንጋይ ወፍጮ በእጁ ነበር የሚፈጨው። ያንን እንትን ለማስቀረት እሳቸው እዚህ ጋር ደግሞ በተርባይን በውሃ በፏፏቴ አድርገው በቦይ ወስዶ ይህንን ቀለጣኖች ወፍጮ አቋቋሙ። የውሃ ወፍጮና ለአካባቢ ህብረተሰብ አገልግሎት ይሰጡ ነበር። አጀማመራቸውን ሲጀምሩ በውሃ ወፍጮ ነው የጀመሩት። ከዛ ተመልሰው ነው እንደገና ደግሞ ዘመናዊ ወፍጮ አመጡት፣ በናፍጣ የሚፈጭ ማለት ነው። መጀመሪያ አንደኛ ወንዝ ቀለጣ ነው ወፍጮቸው፣ አንደኛ ወንዝ ቁራሌ የሚባል አለ በዚህ በኩል። ሁለቱንም ወንዝ በውሃ ነው የሚፈጩት። ከድንጋይ ሴቶች ከሚፈጩት ያለያዩ እሳቸው ናቸው። በተለያዩ አካባቢዎች ተዘዋዙረን አቶ ብሩ ድንግላይ ማን ናቸው ስንል ሁሉም በደስታ በፈገግታ ደግሞ በመደነቅ ይመልሱልናል። አቶ ብሩ ድንግላይማ እንዴ ናቸው! የልማት አባት፣ ህዝብን የመገቡ፣ አገር የመገቡ፣ የመንግስትን ካዝና የሞሉ። የመንግስትን ጎተራ ጤፍ ብቻ ነጭ ጤፍ ብቻ ከስሬ በመጫን የመንግስትን ጎተራ አዲስ አበባ ላይ የሞሉ ህዝቡ በተቸገረ ጊዜ ለአካባቢውም ህዝብ ይሰጡ ነበር እርዳታ። ለኃይለ ሥላሴ መንግስት እርዳታ ብለው በብዙ መኪና አስጭነው ለአዲስ አበባ ሁሉ ልከዋል። ድርቅ ቢመጣ እሳቸው ጋር ነው እህል የሚገኘው፣ ከእሳቸው ነው የሚወሰደው። ችግረኛ ሄዶ ይሰፈራል፣ ተሰልፎ ተሰፍሮ ይወስዳል። ኃይለ ሥላሴን ሄደው ረድተው የሚፈልጉትን ነገር ጠይቀዋቸው፣ ጤፍ ይፈልጉ ጤፍ፣ እሳቸው ጤፍ ነው አብዛኛ የሚያመርቱት ጤፍ ነው። ብድር ብለው ይሰጣሉ። ጎተራ ከፍቶ እንደነ ዘንጋዳ አይነት እንደነ ገብስ እንደነ ጤፍ አይነቱን እየሰጡ ብድር ነው የሚሉት። ግን በፍጹም ብድር አንድ ቁና የማይከፈሉ የሰጡትን የማይወስዱ ትሁትና ሩሩ ሰው እንደሆኑ በጣም ለዘመናት ይነገርላቸዋል። እርሻ እንደ ቀደመው አይሆንም፣ እርሻ መሻገር አለበት በሚል በዚህ የተደራጀ እርሻን ያሳርሱ ነበር። አሁን የቆምነውም አቶ ብሩ ያርሱበት ከነበረ እርሻ መካከል በአንዱ የእርሻ መሬታቸው ነው። ሰራተኞቻቸው እያንዳንዱ ዩኒፎርም አለው። እያንዳንዱ ባህል ሲሆን በባህል ጊዜ እዚህ ራሳቸው ላይ ጤፍ አድርገው በቃ በባህሉ ጊዜ ይመጣሉ። ከሰልፈው ከ40 በላይ ሰራተኛ አላቸው። ከዛ ውስጥም ሙዚቀኛ አላቸው፣ ዘፋኛ አላቸው፣ ሸላይ አላቸው። በተለይ የእሳቸው ከብቶች ይለያል። አቶ ብሩ ከብቶ ይመጡ ነው የሚባለው። ቡራ ቡሬ ናቸው በሙሉ። ተዛዙረን ጠይቀናል አቶ ብሩ ድንግላይን ዘመድ ካላቸው፣ ቤተሰብ ካላቸው፣ ልጅ ካላቸው ወይም ሌላ አንድም አላገኘንም። ልጅ የላቸውም። ልጅ አልወለዱም ምናምን የሉም። ልጅ የላቸው ልጅ እንደሌላቸው ነው የማውቀው። ልጅ የላቸውም። አክስት አጎት የሚባል ነገር እዚህ ሀገር ላይ የላቸውም። ለህብረተሰብና ለሀገር ከሚሉ ውጪ ይሄ ለልጄ ነው ይሄ ለአክስቴ ላጎቴ የሚል እሳቤ የሌላቸው ሰው እንደሆኑ ነው የሰማሁት። ነገር ግን በስማቸው የተሰየመ ጫካ፣ እርሳቸው የሚጠሩበት ጥጉ ሰማይ የሚመስል ብዙ እርሻ፣ እርሳቸው የሚታወሱበት ዛሬ ድረስ ያለ ይህ ወንዝ፣ በዚህም ወንዝ ላይ የሰሩት ወፍጮ፣ አቶ ብሩ ድንግላይ በዚህ አካባቢ ብዙ ነገር ናቸው። አሁንም የአቶ ብሩ ባህር ዛፍ ያውና ይባላል ስማቸው። አሁን ቀረ አልቀረም ይጠራሉ ማለት ነው። ከዛ ከባህር ዛፋቸው ወደ 18,000 የመብራት ፖል እንጨት የተቆረጠ በአንድ ጊዜ ነው። በአንድ ጊዜ የተቆረጠለት ባህር ዛፍ አሁንም ወጣ ብንል የሚታይ ከሩቅ የሚታይ አሁንም በስማቸው የሚጠራ
አገሬው ነው ያካዩ ንብረተሰብ እየጠቀመ ያለ ባህር ዛፍ አለ። በ1958 ናሴ 1 ቀን አረፍተ ዘመን ገታቸው። ምንም ሳይጨምሩ ተለታ ዓለም ቀረ ማለት አይቻልም። በሙሉ ህዝብ የሚባል በሙሉ እዚህ ቦታ ላይ መጥቷል። መሄጃ መንገድ አልተገኘም። ጥይት የሚተከሱ ጥይት ይሄ አይደለም። በዘመናቸው ሀገር ረድተዋል። ህዝብን በችግሩ ደርሰዋል። ልማትን አስተምረዋል። ሌላም ሌላም። በዚህ ምክንያት ቀዳማዊ ኃይለ ሥላሴ በአውሮፓ ምድር ሄደው የእርሻን ነገር፣ የምርትን ነገር፣ የስልጣኔን ነገር እንዲጎበኙ አስደረገዋቸዋል። ጥሩነት ጥሩ ለመሆን መስራት ነው። መስራት ከሰራን ደግሞ ጥሩ ሰው መሆን እንደሚያስፈልግ ነው እሳቸው አስተምረው ያለፉት። በብዙ ህዝባቸውን ያገለገሉት፣ ኢትዮጵያን ያገለገሉት፣ አርሲን ያገለገሉት፣ ስሬን ያገለገሉት፣ በብዙ የወጡ የወረዱት ብሩ ድንግ ላይ እዚህ ቦታ ላይ አርፈዋል።